ሰላም ሰላም፣ እንዴት ናችሁ? ዳናይት ነኝ። ያያችሁ ያላችሁት ሃሽታግ ታይምን ነው። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በዛሬ ሃሽታግ ታይም ፕሮግራማችን እንግዲህ የኢድ በዓልን በማስመልከት ከስራና ክህሎት ሚኒስቴር ከሆኑት ከክብርት ወይዘሮ ሙፈሪያት ካሚል ጋር ቆይታ አድርገናል። ቆንጆ ጊዜ እናሳልፋለን። አብራችን ቆዩ። ሚኒስቴር ወይዘሮ ሙፈሪያት ካሚል እንኳን ደህና መጡ ወደ ሃሽታግ ታይም። አመሰግናለሁ። በጣም እንኳን አደረሱ። ታንክ ዩ። አመሰግናለሁ። እሺ፣ ክብርት ሙፈሪያት ካሚልን እንግዲህ ከዚህ በፊት በሰላም ሚኒስቴርነት ቀጥሎም በስራና ክህሎት ሚኒስቴርነት ነው በሰፊው የምናውቃቸው። ከዛ በፊት ምን ላይ ነበሩ? የተለያዩ ኃላፊነቶች ላይ ነበርኩኝ ከዩኒቨርሲቲ ከወጣሁ ጀምሮ። የነበረኝን ጊዜ በሙሉ የህዝብ አገልግሎት ስራ ላይ ነው የቆየሁት። ከወረዳ ጀምሬ ሰርቻለሁ፣ ዞን፣ ክልል፣ እነዚህን ሁሉ በኃላፊነቶች ፌዴራልም መጥቼ ለአንድ አመት ከ11 ወር ገደማ የሴቶችና ህጻናት ጉዳይ ሚኒስትር ሁኜ ሰርቻለሁ። ከዚያ በኋላ ፓርላማ ነበርኩኝ። ከዛ በኋላ ደግሞ አፈጉባኤ ሆኛለሁ፣ የህዝብ ተወካዮች ምክር ቤት አፈጉባኤ ማለት ነው። ትውልድና እድገቶስ እንዴት ነበር? ትውልዴ ጅማ ነው። ጅማ እንደ ማንኛውም ኢትዮጵያዊ ጥሩ የሚባል የልጅነት ጊዜ፣ ፍቅር የተሞላበት፣ አብሮነት ያለበት፣ መከባበር ያለበት ጅማ የፍቅር ሀገር ይባላል። ብዙ ቦታ ሁሉም አካባቢ የየራሱ መገለጫ አለው። ጥሩ ሊባል የሚችል የአብሮነት የልጅነት ጊዜ ነው ያሳለፍኩት። ራሴንም የማየው የጎረቤት የቤተሰብ የአካባቢ ውጤት አድርጌ ነው የምመለከተው። ቲንክ በልጅነቴም በራስ ተነሳሽነት የሚመጣ ኃላፊነት ነበረኝ ብዬ ወስዳለሁ። የአካባቢ ልጆችን ማስተባበር፣ አካባቢ ላይ ያሉ የተቸገሩ ሰዎችን ማገዝ። ወለድገቴ ትምህርቴንም መድረሳም እየሄድኩ ነው፣ መስጊድም እየሄድኩ ነው ያደግኩት። የቁርአን ትምህርትም እየተማርኩ የቀለም ትምህርትም እየተማርኩ ነው ያደግኩት እና እንደዚህ አይነት ደስ የሚል አሁንም መልሼ መላልሼ ሳስበው ሳስታውሰው ጥሩ ስሜት የሚፈጥር የልጅነት ጊዜ ነበረኝ። ደስ ይላል። እስቲ ወደ ስራና ክህሎት ሚኒስቴር መስሪያ ቤት እንምጣና የስራና ክህሎት ሚኒስቴር ዋና ዋና ስራዎቹ ምን ምን ናቸው? የስራና ክህሎት ሚኒስቴር ሶስት መሰረታዊ ተልእኮችን ይዞ ነው አዲስ መስሪያ ቤት ሆኖ የተቋቋመው። አንደኛው ስራ የሚባለውን ጉዳይ የተመለከተ ነው። እንግዲህ በውስጡ የስራ እድል አለ፣ የስራ ስምሪት አለ። እንደ መንግስት በዋናነት ስራ ፈጣሪ የግል ዘርፉ ነው። ነገር ግን መንግስት ምቹ ሁኔታ የመፍጠር ኃላፊነት አለው እና እሱን እንሰራለን። ሁለተኛ ከክህሎት ልማት ጋር የተያያዙ ዜጎች የትኛውም አይነት ክህሎት ባለቤት እንዲሆኑ በተለምዶ ለተገኙ ክህሎቶች እውቅና የምንሰጥበት ስርዓት አለን። በሌላ መንገድ በመደበኛ የስልጠና መስክ ደግሞ አጫጭርም ይሁን መደበኛ የምንላቸው የስልጠና መስኮች ላይ ዜጎች የክህሎት ባለቤት እንዲሆኑ በማድረግ ረገድ ስርዓቱ እንደ ስርዓት ተዘርግቶ በመንግስታዊ መንግስታዊ ባልሆኑና በግል ዘርፉ በሚገኙ የማሰልጠኛ ማዕከላት አማካይነት የሚሰጥ ስልጠና አለ። የህይወት ዘመን ደግሞ የምንለው የክህሎት ባለቤትነት ጉዳይ አለ። ቅድም እንዳነሳሁት ዜጎች በህይወት ልምዳቸው የሚያካብቷቸው የክህሎት አይነቶች ናቸውና ዋጋ አላቸው። እነዚህም
በተለይ ቅርብ ቀን በወጣው ፖሊሲ አማካይነት ለእንደዚህ አይነቱ የህይወት ዘመን ክህሎት ባለቤትነት እውቅና ሰርቲፊኬሽን መስጠትን ይጨምራል። ሶስተኛው የምንሰራው የኢንዱስትሪ ሰላም ላይ ነው። የኢንዱስትሪ ሰላም ያሰሪና ሰራተኛ ግንኙነትን መልካምነቱ ደግሞ በመርታማነት የሚረጋገጥ እንዲሆን ማድረግንም ይጨምራል። ሶ የሰራተኛ ጉዳይ ያሰሪ ጉዳይም ይመለከተናል ማለት ነው። እነዚህን ማከለ ያረጉ ትልልቅ ወይም ሰፋፊ የሆኑ ተልእኮች ናቸው ያሉት ተቋም። ከተመሰረተ ምን ያህል ጊዜ ሆነ? ሁለት ዓመት። እሺ፣ እንደ ሀገር የስራና ክህሎት ሚኒስቴር ለሀገሪቷ ምን የተለየ ነገር ይዞ መጥቷል? እንግዲህ የስራም የክህሎት ጉዳዮችም የኢንዱስትሪ ሰላም ጉዳዮችም በተበታተነ መንገድ እዚህም እዚያም በተለያዩ አካላት ሲከናወኑ ቆይተዋል። አሁን ባለው ሁኔታ ኢትዮጵያ እንደ ሀገር የአፍሪካ የብልጽግና ተምሳሌት የመሆን አስፓይሬሽን አላት። ለቀጣይ 10 ዓመታት እንደ ሀገር የተነደፈ እቅድ አለ። ያ እቅድ ትርጉሙ ትልቅ ነው። የዜጎችን ሕይወት የኑሮ ደረጃ ማሻሻል ማዕከሉ ያደረገ፣ በዛ ሂደት ውስጥ ደግሞ ኢትዮጵያንም እንደ ሀገር አህጉሩ ላይ ቪዚብል የሆነች ሀገር ማድረግን ይጠይቃል። ኮምፕሬሄንሲቭ ወይም ሁለንተናዊ የምንለውን የለውጥ አይነት ማረጋገጥ ይፈልጋል እና ብዙ ነገሮችን ይፈልጋልም ይጠብቃልም። ይህንን ለማሳካት ትልቁ የመወዳደሪያ አቅም የሰለጠነ የሰው ኃይል ነው። ይህንን የሰለጠነ የሰው ኃይል እውን ማድረግ ለኢኮኖሚው ተወዳዳሪነት፣ ለሀገር ተወዳዳሪነት ትልቅ ትርጉምና ፋይዳ አለው። መገንባት ለምንፈልገው ስርዓት በአጠቃላይ ትልቅ ትርጉም አለው። ዜጎች የመደራደር አቅማቸው ጠንካራ እንዲሆን ያደርጋል፣ ኢምፓወር ያደርጋቸዋል። አንድ ሰው የአንድ ክህሎት ባለቤት ሲሆን የመደራደር አቅሙን ነው የሚጨምረው። ወደ ስራም ሲሰማራ የመግዛት አቅሙን ነው የሚጨምረው ማለት ነው። ኢንዱስትሪውም ምርታማ እንዲሆን ሰላማዊ የሆነ የኢንዱስትሪ ግንኙነት እንዲኖረው ማድረግ ያስፈልጋል ሲባል፣ በሌላ መንገድ እንግዲህ ብቻችንን ያለን ደሴት አይደለንም፣ የዓለም አንድ ክፋይ ነን እና ተወዳዳሪ የሆነ ኢኮኖሚ መገንባት የተከበረች የታፈረች ሀገርን እውን ከማድረግ ጋርም ይያያዛል። እውነተኛ የሆነ የኢኮኖሚ ነፃነት ባለቤት እንድንሆን ያደርገናል። ይሄ ከግለሰብ፣ ከቤተሰብ፣ ከማህበረሰብ ጋር አብሮ ተሳስሮ የሚታይ ነው እና እነዚህን ተልእኮዎች በማሳካት ሂደት ይሄ ዘርፍ ከትልቁ ውጥን ጋር የተናበበና የተሰናሰለ ተልእኮ ነው እንዲኖረው ተደርጎ የተቀረጸው እና እነዚህን ትልልቅ ተልእኮዎች በተቀናጀ መንገድ ለማሳካት የሚያስችል የተበታተኑትን ትርጉም በሚሰጥ እና በተቀናጀ በተደራጀ እና አዳዲስ ሀሳቦችና ሀሳቢዎችን ይዞ እንዲሄድ ማድረግን ይጨምራል። እንደው በምሳሌ ለማስደገፍ ለምሳሌ የክህሎት ልማት ስራችንን እንደ አዲስ ተርጉመነዋል። እንደ አዲስ ስንተረጉም የተረጎምንበትን መሪ ሀሳብ ከስልጠና በላይ ብለነዋል። ለምንድን ነው ከስልጠና በላይ ያልነው? የሆነ ተቋም ጋር ገብቶ የሆነ ክህሎት ባለቤት ሆኖ መውጣት ብቻ አይደለም። በውስጡ ባህሪን ጨምሮ ብዙ ሊሰሩ የሚገቡ ጉዳዮች አሉ፣ አስተሳሰብን ጨምሮ። ሶ መደበኛ ክህሎት የምንለውን ጉዳይ ይዞ የመውጣት ብቻ አይደለም ማለት ነው። እዚያው ተመርቆ ወጥቶ ስራ መፈለግ አይደለም ማለት ነው። እዛ ባላቸው ቆይታ ወቅት በአንድ በኩል ስራ ፈጥረው የኩባንያ ባለቤት ሆነው እንዲወጡ ማድረግን ይጨምራል። አዲስ የያዝናቸው ሀሳቦች ሁሉን አልዘረዝርልሽም ከጊዜ አኳያ፣ ወደ 11 የሚሆኑ ትልልቅ ጉዳዮችን ነው የሚመለከተው። ሁለተኛ የፈጠራ ችሎታዎቻቸውን አዳብረው የሚወጡበት ስርዓት አለው አዲሱ እሳቤ። ይሄ ለምንድን ነው? ቀደም ተወዳዳሪ መሆን አለብን ስንል አሁን ያለው ዓለማዊ ለውጥ እጅግ በጣም ፈጣን ነው።
ብቁ ሆኖ መገኘትን የሚጠይቅ ነው። እንደ ሀገርም በርካታ ተለዋዋጭ የሆኑ ሁኔታዎችን እናስተናግዳለን እና ለዚህ ብቁ የሆነ የሰው ኃይል ማውጣት ይጠይቀናል። ሌላኛው ሀገር ወዳድ የሆነ ፓትሪዮት የሆነ በስራ ስነ ምግባር የታነጸ የሰው ኃይል ማውጣት ይጠይቀናል። እንደዛ ማድረግ ካልቻለን ኢንዱስትሪ ላይ ስለሚኖረው ሰላም ማሰብ አንችልም እና ለዚህ የሚሆን ስርዓትም ተዘርግቷል። ብዙ ጉዳዮቻችን ከውጭ የሚገቡ ናቸው። አሁን ባለው ሁኔታ እኛ ኢትዮጵያውያን ባልተመቸ ጊዜ እንኳ ቴክኖሎጂ አሁን በደረሰበት ደረጃ ባልደረሰ ጊዜ እንኳ የስልጣኔ ተምሳሌት የነበርን ህዝቦች ነን እና ያንን ታሪካችንን አሁን በምንገኝበት ምዕራፍ መስራት ይጠይቀናል። ተኪ ምርቶችን ማምረት ላይ፣ ችግር ፈቺ የሆኑ ምርቶችን ማምረት ላይ የቴክኒክና ሙያ ስርዓቱ የራሱን የማይተካ ሚና መጫወት አለበት እና የቴክኖሎጂ ሽግግር ላይ ትልቅ ትኩረት አድርገን እንሰራለን። እነዚህና መሰል ጉዳዮች ቅድም በትልቁ ላስቀመጥ ነው የአፍሪካ የብልጽግና ተምሳሌት የመሆን ትልማችንን በማሳካት ሂደት የራሳቸው የማይተካ ሚና አላቸው። በስራ እድል ፈጠራም ካየነው በተመሳሳይ የክህሎት ዘርፉ ጥራት ላለው ዘላቂ ለሆነ የስራ እድል ፈጠራ ስራ አይነተኛ ሚና አለው ብለን የወሰድነው እና እዛው ሳለ የስራ እድል ፈጠራ ስራውንም በደንብ አስተሳስሮ እንዲመለከት ለማድረግ ጥረት አድርገናል። የስራ እድል ፈጠራ ስራውን አዲስ እሳቤ የምንለውን ወስደን ካየን ከዳቦ በላይ ብለነዋል። የዕለት ጉርስ ጉዳይ አይደለም። ቅድም ያልኩትን ተወዳዳሪነት መገንባት ካስፈለገ ከግለሰብ ጀምሮ የሀብት ፈጠራ ጉዳዮች ላይ ትኩረት ማድረግ ይጠይቃል። ዘላቂ የሚሆነው እንደዛ ሲሆን ነው። ካልሆነ ቦግልም የሚል ነው። ዛሬ ያለ ነገ የማይኖር ይሆናልና እንደዛ እንዳይሆን ያልተቋረጠ እድገትና መሻሻል እንዲኖር ከተፈለገ ራሱ ስራን ከእለት ጉርስ በላይ መመልከት ይጠይቃል። ከሰርቫይቫል በላይ ማየት ይጠይቃል። እንደሱ ሲሆን በዚህ ዙሪያ የምንሰራ አካላት የምናደርገው ጥረት የምናደርገው ድጋፍ የላቀ ይሆናል ማለት ነው እና ይህንንም በዛ ደረጃ አይተነዋል። የኢንዱስትሪ ሰላምን የሚያየንበት መንገድ አዲስ እይታ ነው፣ አዲስ ምልከታ ነው። ይኸው ምንድን ነው እንግዲህ ቀድሞ በአሰሪና በሰራተኛ መካከል ያለ ግንኙነት የተበየነበት መንገድ የራሱ ችግር አለው። አንዱ ባለቤት ነው፣ አንዱ ቤተኛ ነው፣ አንደኛው ደግሞ የቤት ተመልካች ነው። ወይም ደግሞ የዛን ያክል የባለቤትነት ስሜት ያለው አይደለም። ሶ ይሄ መተማመን ላይ የተመሰረተ አይደለም፣ መተባበር ላይ የተመሰረተ አይደለም። ግድ ስለሆነብኝ ለእንጀራዬ ስል ልስራ ነው እንጂ ሰው ወዶ ፈቅዶ የዛ ኢንዱስትሪ ወይም የዛ ተቋም ስኬት ከኔ ህልውና ጋር የተያያዘ ነው ብሎ እንዲያስብ አያደርገው። የባለቤትነት ስሜቱ የቀነሰ ነው። ሁልጊዜ በሰጥቶ መቀበል መርህ የሚሄድ ሳይሆን በክርክር በጭቅጭቅ የታጀበ ነው፣ ወይም መብት ላይ ብቻ የተመረኮዘ ነው። ግዴታን አብሮ አጣምሮ የማያይ ነው እና ይህንን ካልቀየርን ምርታማነትን መጨመር በምንፈልገው ደረጃ መውሰድ አይቻልም። ይሄ ማለት አገርንም ኢኮኖሚውንም ተወዳዳሪ ማድረግ አይቻልም ማለት ነው። ሶ ይሄ አሁን በአዲስ መልክ መታየት አለበት ያልነው እሳቤ የባለቤትነት ስሜትን የሚፈጥር በሰራተኛው ዘንድ፣ በአሰሪው ዘንድ ደግሞ የሰው ልጅን የሚያክል ክቡር ነገር ጋር ነው ምሰራ ያለሁት። ስለዚህ እኔ ሀብት ስላለኝ እንደፈለግኩ ማደርገው እንደፈለግኩ የማዘው ግባ ውጣ የምለው ሳይሆን መብቱን አክብሬ ተገቢውን ክብር ሰጥቼ ፕሮዳክቲቭ ሆኖ ምርታማ ሆኖ እንዲቀጥል ለማድረግ የሚያስችል ተነሳሽነት እንዲኖረው ማድረግ አለብኝ የሚል አስተሳሰብ፣ እንደዛ ሲሆን የሰራተኛው ሁለንተናዊ ደህንነትና ጤንነት ላይ ትኩረት ያደረገ ስራ ይሰራል ማለት ነው። አንዱ ከኢንዱስትሪ ሰላም ውስጥ የምንሰራው ስራ የሙያ ላይ ደህንነት እና ጤንነት ጉዳዮችን መቆጣጠር ነው። እዚህ ያ ሲመጣ እኔ ለአንቺ ሳስብ አንቺም ለእኔ ታስቢያለሽ ማለት ነው። መተሳሰቡ መከባበሩ እዛ ውስጥ ይመጣል።
ያ ደግሞ ወደ ምርታማነት ይወስዳልና ዚህም ላይ ያዝነው ሳቢ በዛ ደረጃ የሚታይ ነው። ሶስቱ ትልልቅ በህግ የተሰጡን ማንዴቶች ናቸው። ነገር ግን እነዚህን ጉዳዮች ደግሞ ለማሳካት ይሄንን የሚሸከም ተቋም መገንባት ደግሞ ይጠይቀናል። ሶ የስራና ክህሎት ሚኒስቴር እንደ ተቋም እንደ አካል እነዚህን ትልልቅ ተልእኮች ለመሸከም የሰው ኃይሉን መገንባት አለበት። አሰራሩን፣ አደረጃጀቱን ማስተካከል አለበት። በቴክኖሎጂ ራሱን ማዘመን አለበት እና እንደ አራተኛ ምሰሶ ይህንን ጉዳይ ይዘን እየሰራን ያለ ነው። ይሄ የስራና ክህሎት ተቋም ግንባታ ስራ እነዚህን ተልእኮች ከማሳካት ባሻገር እንደ ሀገር ደግሞ የያዝነው አቅጣጫ አለ። ጠንካራ ነፃና ገለልተኛ የሆኑ ተቋማትን በመገንባት የሀገረ መንግስት ግንባታ ጉዳዮቻችንን እውን ማድረግ። ምን ማለት ነው? ስርዓት ቢሄድ ቢመጣ ህዝብን በነፃና በገለልተኝነት ማገልገል የሚችሉ ነፃ ተቋማት ይኖሩናል ማለት ነው። ምድራዊ ህይወት እስካለ ጊዜ ድረስ ህዝብና ሀገር ዘመን ተሻጋሪ ናቸው። ስርዓታት ሊቀያየሩ ይችላሉ። ይሄንን ማድረግ ከቻልን እኛም የራሳችንን አበርክቶ በትልቁ ስዕል ውስጥ ማድረግ እንችላለን ማለት ነው። የውጭ ሀገር ስምሪት ላይ በደንብ እየሰራችሁ እንደሆነ አውቃለሁ እና እስቲ ስለ እሱ እናውራ። በምን መልኩ ነው እየሄደ ያለው? አሰራሩስ ምን ይመስላል? መልካም። እንግዲህ ዋናው ስራችን ስራ የሚባለውን ጉዳይ መፍጠር ሳይሆን ለዛ የሚሆን ምቹ ሁኔታ መፍጠር ነው። ከዛ ውስጥ አንዱ የውጭ ሀገር ስራ ስምሪት ነው። የሀገር ውስጥ ስራ ስምሪትም አለ፣ ወደሱ በኋላ መለሳለሁ። የውጭ ሀገር ስራ ስምሪት እንግዲህ ዜጎች ውጭ ሀገር የሚገኙ እድሎችን መጠቀም አለብኝ ብለው ሲወስኑ ደህንነታቸው በተጠበቀ ሁኔታ የሚጠቀሙት እድል መሆኑን እንደ መንግስት የማረጋገጥ ኃላፊነት አለብን። ምክንያቱም የመንግስት አንዱ ኃላፊነት የዜጎችን ደህንነት የማረጋገጥ ጉዳይ ስለሆነ አካሄዳቸው ጤናማ እንዲሆን ለማድረግ የሚያስችል ምቹ ሁኔታ መፍጠር፣ ሁለተኛ ከሄዱ በኋላ ደግሞ ብቁ ሆነው ለሄዱበት ዓላማ ዝግጁ ሆነው እንዲሰማሩ ማድረግ ይጠይቃልና ከዛ አንጻር ሰፊ የለውጥ ስራዎችን ነው እየሰራን ያለ ነው። አንደኛ ስለሚሄዱበት ሀገር ስለሚሄዱበት ጉዳይ የተሟላ መረጃ እንዲኖራቸው ከማድረግ ጀምሮ ይህንን በስልጠና መልክ ራሱን የቻለ ካሪክለም ቀርጸን ወደ 94 የሚሆኑ ማዕከላት ደርሰዋል። አሁን ካሉን የቴክኒክና ሙያ ተቋማት ውስጥ የውጭ ሀገር ስራ ነው መስራት መፈልገው ብለው ለሚወስኑ ዜጎች የሚሰጡ ስልጠናዎች አሉ ማለት ነው። እነዚህ 94 ማዕከላት ከሚሰሩት መደበኛ ስራ በተጨማሪ ለውጭ ሀገር ስራ ስምሪት የሚሆን የተለየ ዝግጅት አድርገው ዜጎችን ያሰለጥናሉ። ከሰለጠኑ በኋላ ሰርቲፋይድ ይሆናሉ ወይም የብቃት ማረጋገጫ ፈተና ይወስዳሉ። ይሄ ለምንድን ነው የሚጠቅማቸው? እንግዲህ እስካሁን ብዙ ጊዜ የምንሰማው የምናስተውለው፣ እኛም በጥናት ከለየናቸው ጉዳዮች ውስጥ አንዱ የሆነው ዜጎች ብቁ ዝግጅት ሳይኖራቸው ወደ ተለያዩ ሀገራት ይሰማራሉ። ከተሰማሩ በኋላ ለስራው ብቁ ሆነው ሳይገኙ ሲቀር ከአሰሪዎቻቸው ጋር የሚገጥማቸው ግጭት አለ። ያን ተከትሎ ብዙ አስከፊ የሆኑ ችግሮች አጋጥመዋቸዋል። ብዙ የተጎዱ ዜጎችም አሉን ነበሩን። ይሄ እንዳይሆን ያስችላል ማለት ነው ስልጠናውን በብቃት ተከታትሎ ማጠናቀቅ። እናም ለዚህ የተዘጋጀውን መለኪያ ወስዶ ያሉበትን ደረጃ አውቆ መሄድ በራስ መተማመናቸውን ይጨምራል። ሁለተኛ እነዚህ ዜጎቻችን የኢትዮጵያ አምባሳደሮች ናቸው። እያንዳንዱ ቤት መድረስ የሚችሉ ማለት ነው። በተለምዶ ከምናውቀው በመንግስት ደረጃ የሚደረጉ ግንኙነቶች እንደተጠበቁ ሆነው የፐብሊክ ዲፕሎማሲ የምንለውንም የመስራት አቅም ያላቸው ናቸው። ሶ የጉዳዩ ምንም እንኳን ስራ ፈልገው የሚሄዱ ቢሆንም የሀገር ገጽ ናቸው እነዚህ ልጆች። ሶ ሲሳካላቸው ጥሩ ሲሆኑ
ስለ ኢትዮጵያም የሚነግሩት ይኖራል ማለት ነው በስራቸውና በዚህ ደረጃ እናዘጋጃቸዋለን በተዘጋጀው ስርዓት በደንብ ሲያልፉ ራሳቸውንም ሊያጋጥማቸው ከሚችላቸው ነገር እንዴት ነው መጠበቅ የሚችሉት የሚሉ ጉዳዮችንም ያካትታል። አሁን በቅርብ ቀን ደግሞ ሁለተኛ ምዕራፍ ብለን የጀመርነው የዚሁ ስራ አዳጊ ክፍል አለና እዛ ላይ ያደረግነው እንግዲህ ብዙዎቹ አጋጣሚ ሆነው ሴቶች ናቸው እስካሁን ባለው የሚሰማሩት ወደ 97-98 በመቶ ገደማ ወንዶችም አሉ ከ2.5 እስከ 3% ይደርሳል በየጊዜው ከፍዝቅ ይላል ወንዶችንም ሴቶችንም ነው እናዘጋጀውና በተለይ ሴቶች በጣም በጣም ኮሚቴድ ናቸው ለቤተሰብ አንዴ ከወጡ በኋላ ቤተሰብ ስኪያልፍለት የራሳቸውን ህይወት ይረሳሉ ሶ አሁን ማድረግ አለብን ብለን እየሰራን ያለ ነው ይስማሩ ጥሩ ነው የለፉበትን ሀብት ራሳቸውንም ቤተሰብንም በሚጠቅም መንገድ ጥቅም ላይ ማዋል አለባቸው ስለዚህ ባሉበት ሀገር ሆነው ህጋዊ ስርዓቱን ተከትለው ማትጊያዎችም አሉን በነገራችን ላይ ቁጠባ እንዲቆጥቡ ለማድረግ የሚያስችል ስምምነት ከተለያዩ የፋይናንስ ተቋማት በተለይ በቅርቡ ከቴሌ ጋር ስምምነት ገብተናል ያሉበት ሀገር ሆኖ ሲቆጥቡ የሚቆጥቡት ለምን ጉዳይ እንደሆነ በደንብ ግልጽ ሆኖ ሲመጡ ቤት ለማግኘት ነው ሲመጡ ወደ ኢንቨስትመንት ለመግባት ነው የሚለውንም ጭምር ያካተተ ስራ እየተሰራ ነው ያለው ይሄ ቀደም ያልኩት የዜጎች ህይወት ላይ መሻሻል ማምጣት አለበት የትኛውም ስራ ከለት ጉርስ የተላቀቀ መሆን አለበት ሶ ይሄ አይነት ኢንቨስትመንት ለራሳቸው ለቤተሰባቸውም እንዲሆን ማድረግ ያስችላል ማለት ነው ይሄንን እንደ ትኩረት አቅጣጫ ይዘን እየሰራን ያለ ነው በስፋት ሚድል ኢስት ላይ ነው እስካሁን እየሰራን ያለ ነው ግን የተለያዩ አረብ ሀገራት ላይ መካከለኛ ምስራቅ የሚባሉት ከቅርብ ጊዜ ወዲህ አውሮፓ ኤሽያ ጋር ለመስራት እንደዚሁ ከሀገራት ጋር የጀመርናቸው ንግግሮች አሉ ሰፊ የድርድር ሂደት አለው ይሄ ጉዳይ ያስኪያልቀ ጊዜ ድረስ የራሱ ሄድ መለስ የሚል ነገር ስላለው በዚህ አጋጣሚም ዜጎች እዛ ውጭ ሀገር ተሰማርቼ ነው መስራት ያለብኝ ብለው የወሰኑ ዜጎች ይሄ መረጃ እንዲኖራቸው ስለፈለኩ ነው ዛሬ ፕሮሰስ አድርጎ ቶሎ ካልሄድን የሚል ተስፋ መቁረጥ እንዳይኖር ሂደቱ እየቀጠለ ነው ያለው ለሙከራ የተወሰኑ ሰዎችን ጀርመን ልከናል ኮንስትራክሽን ላይ የተሰማሩ ወጣቶች በጣም ሰክሰስፉል በጣም ውጤታማ ናቸው ሰው አጠናክረን የምንቀጥል ይሆናል ነርሶችንም እንደዚሁ ወደ ዱባይ ወደ ኳታር እንደዚሁ ካሁን ቀደም ልከናል ነርሶች በዛው በሙያቸው ነው የሚሰሩት በሙያቸው ነው የሚሰሩት ፈተናዎች አሉ እነዚያን ተፈትነው ብቁ ሆነው የተገኙቱ ሆስፒታሎች ላይ መስራት ጀምሯል ስለዚህ የቤት ውስጥ ስራ አንድ ጉዳይ ነው በሙያቸው ደግሞ የሚሰሩ ዜጎችን ማሰማራት ሌላ ጉዳይ ነው እስካሁን የነበረን ስራና ክህሎት ከመቋቋሙ በፊት የተገቡ የተወሰኑ ስምምነቶች አሉ አሁን እያደረግን ያለነው እነዚያን ስምምነቶች የማደስ ስራ እነዚያ ስምምነቶች የሰለጠነ የሰው ኃይል የማያካትቱ ስለነበረ የሰለጠነና በከፊል የሰለጠነ እንዲያካትቱ ሆኖ ስራና ክህሎት ከተቋቋመ ወዲህ አንድ ሁለት ተጨማሪ ስምምነቶች አድርገናል ሌሎች በሂደት ላይ ያሉ በቅርብ የምንፈራረማቸው ስምምነቶችም አሉ ሁሉም ስምምነቶች አዳዲስ እይታዎቻችንን ያካተቱ ናቸው የሰለጠነና በከፊል የሰለጠነ የሰው ኃይል መላክን ጨምሮ ጥቅማ ጥቅሞቻቸው ላይ ሰፋ ያለ ድርድር የተካሄደባቸው ናቸውና አዳጊ ነገር አለው ሶ አንድ አማራጭ ነው የውጭ ሀገር ስራ ስምሪት ይሄ ደግሞ በቴክኖሎጂ እንዲታገዝ ለማድረግ የሚያስችል ስራ ነው እየሰራን ያለ ነው በአንድ በኩል ተደራሽነቱን የተሻለ ያደርገዋል በሌላ መንገድ ችግር እንኳን ቢያጋጥማቸው ማን የት እንዳለ በደንብ ስለምናውቅ በቀላሉ ማግኘት እንችላለን ቴክኖሎጂዎችም አሉ አደጋ ቢያጋጥማቸው ስልካቸው ላይ የሚጫን አፕሊኬሽን አለ ያንን አፕሊኬሽን ሲነኩ ኤምባሲን ስራና ክህሎት መረጃ ማዕከልም ሪፖርት ያደርጋል ማለት ነው ስለዚህ ልጆቻችንን አላስፈላጊ ከሆኑ አደጋዎች ጎጂ ከሆኑ ነገሮች
መታደግ የምንችልበትንም እድል ጭምር ያካተተ ስለሆነ በዘመነ መንገድ ዜጎቻችንን የማስተማራት ጉዳይ ነው ማለት ነው። ተመልካቾች አሁንም ልዩ የኢድ ፕሮግራማችን እንደቀጠለ ነው። አሁን ደግሞ አንድ የኢድ ነሽዳ ሰምተን እንመለሳለን። አላሁ አክበር አላሁ አክበር ላኢላሃ ኢላላህ አላሁ አክበር አላሁ አክበር ወሊላሂ አልሐምድ። ፈሽታው ሐሴቱ ነገሰ ያ የተናፈቀው የዒድ ቀን ደረሰ ከተለን ዳበበ በህብረት አብሮነት ጣናት በፍቅር ዘጊተን ባልባሳት ለልታና ፈሽታው ሐሴቱ ነገሰ ያ የተናፈቀው የዒድ ቀን ደረሰ ዒዱ ሰዒድ ዒዱ ሰዒድ ዒድ ساسب قولتو كناچيني فيكال ببرهان تمولتو سلاتن بجمع واندنت سجداني يتشكروتن بطماتشن اكيزن فكرنا دستا متساسب قولتو كناچيني فيكال ببرهان تمولتو عيدو سعيد عيدو سعيد عيد مبارك عيد مبارك በዚህ ልዩ የኢዳል ፈጥር ፕሮግራማችን ላይ እንግዲህ ቃላብ በሃሽታግሽቀላ ፕሮግራሙ ላይ የኢድ ኤክስፖን ሄዶ የኢድ ገበያ ምን እንደሚመስል ያስቃኛችኋል። ስራ ይፈን እንመለሳለን። መጀመሪያ ስምሽ ንገሪ። መቅደስ ይባላል። መቅደስ ምን ምርት ይዛችሁ ነው የኢድ ኤክስፖ ላይ ገባችሁ? አቮካዶ ይባላል። ኦይል ነው። ፒዩር አቮካዶ እና ሮዝሜሪ ከላቬንደር ጋር ነው ያለ። እና ላሳየ። እሺ ልታጋው ደዚ። እሺ ምንድነው? ይሄ አቮካዶ ብቻ ነው። ኦኬ አላሳየ ሳምፕል ነው እሱ። እንደዚህ ነው አይደል? ለፀጉሩም ይጠቅማል። ብዛት ይሰጣል። ፎረፎር ያጠፋል፣ ያፋፋል። ይሄ አቮካዶ ኦይል ነው። ኦርጋኒክ ነው። ኦርጋኒክ ኦይል ነው። ምንም ኬሚካል የሌለው። ለፊት ደግሞ ከቡና ዱቄትና ከማር ጋር እንደ ፌስ ስክራፕ መጠቀም ይቻላል። ለደረቅ ፊት ማለት ነው። በስቲም ተገብቶ ነው ወይስ ኤኒታይም ይቻላል? ዋጋ እንዴት ነው ታዲያ? ዋጋ ይሄ 500 ብር ነው። ይሄ ደግሞ ሮዝሜሪ ከላቬንደር ጋር ነው። የሚጠቀመው ደግሞ የራሱ ፍሌቨር ነው። ሁለት ፕሮዳክት ነው ያለው። ገበያ እንዴት ነው ታዲያ? እሺ ገበያ አሪፍ ነው። ምንም አይደል። እንዳገሪቷ ለታቲ ነው። ጋሺ አሪፍ። እኔም ብቻ ቃኑ ይዛቸው የገባችሁ ማለት ነው። ሁለት ፕሮዳክት ነው ያለው። እዚህ ነው የሚሰራው? አዎ እዚህ ኢትዮጵያ የሚሰራ ምርት ነው። በጣም አሪፍ። ፓኬጂንጉ በጣም ይለያል። አሁን እኔ ያደጉ የመጡ ያሉ ነገሮች አሉ ኢትዮጵያ ውስጥ። የብራንዲንግን አስተሳሰብን መልክ እንዲ ፓኬጂንግ በጣም እየተስተካከለ ነው። እሱ ላይ ምን ያልሰራለን? ያው እንደምታየው ነው ፓኬጂንጉ በጣም ፕሮዳክቱን በደንብ በሚገልጽ ወይ ነው የምንሰራው። ስታንዳርዱን ጠብቀናል። ስታንዳርዱን ጠብቀናል። ብዙ ሰው እንደውም ኮሜንትም ላይ ስታንዳርዱን እየጠበቀ ነው ነው የሚለው። ከኢንኦርጋኒክ ነገር እንግዲህ ወደ ኦርጋኒክ መሄዱ ጥሩ ነገር ነው። ኦርጋኒክ ነው። አንቺ ትጠቀሚያለሽ? አዎ ተጠቀማለሁ። እሺ። አይ መልካም ቆይታ። እንግዲህ መልካም ገበያ። እሺ።
ነብዩ እባላለሁ። እሺ እንደ ተለቅ ያለ ስፔስ ያዛችሁት እናንተ ናችሁ መሰረኛ አይደለ? ኬት ነው ኩዊን ሱፐርማርኬት። ኩዊን ሱፐርማርኬት የሜድሮክ አንዱ እህት ኩባንያ ነው። በጣም አሪፍ። በከተማችን ውስጥ በርካታ የኩዊንስ አውትሌቶች እየተፈጠሩ ነው አይደለ? አሁን ደግሞ ኤድ ኤክስፖ ላይ ተገናኝተናል። እንዴት ነው ገበያው? ገበያው እንደ ሌሎች በዓላቶች አይደለም፣ ግን ቆንጆ ነው። ደንበኞችም እየመጡ ነው። እኛም እንደጠበቅነው ባይሆንም በጥሩ ሁኔታ ግን ሽያጮችን እያከናወን ነው ያለው። ያ ኦኬ። ምን አይነት እቃዎች ነው እንግዲህ ይዛችሁ የገባችሁት? በሱፐርማርኬት አውትሌታችሁ ላይ ያያዟቸዋችሁ አሉ? ግን አሁን እዚህ ላይ ሰው መጥቶ ቢገባይ ምንድን ነው? እኛ የያዝናቸው እቃዎቹ አብዛኛዎቹ በዓሉን መሰረት ያደረጉ እቃዎች ነው የያዝነው። ኢድ ላይ ምንድን ነው አፍጠር ላይ ሊበሉ የሚችሉ ምግቦችን፣ ጣፋጭ ነገሮችን፣ ቴምሮችን፣ እንዲሁም ለበዓሉ የሚሆኑ ዱቄቶች፣ ሌሎች ነገሮችም እዚህ ጋር የምታዩት ነገሮች በሙሉ በዓሉ ላይ ይጠቅማሉ ብለን የምናስባቸው እና እንዲሁም የቤት እቃዎችና የሶፋ ትራሶችን ኩሽኖችን እሱን ይዘን መጣ። ከእናንተ አውትሌት እንግዲህ ያው ኩዊንስ የሚታወቀው አፎርደብል በሆነ መንገድ ለደንበኛው ተደራሽነቱን ማስረጽ ወይም መድረስ ነው የሚፈልጉት አይደለ? እስቲ ገበያ ላይ ደግሞ አሁን ኤክስፖ ላይ ሲባል አብዛኛውን ጊዜ ትንሽ የሆነ ዲስካውንት አለ፣ ልዩነት አለ? አዎ፣ እኛ ከሱፐርማርኬቶቻችን ከምንሸጠው እቃዎች አንደኛ የተለዩ እቃዎችን ይዘን እንመጣለን፣ በዓሉን ይጠቅማሉ ብለን የምናስብ። ከዛ ባሻገር ደግሞ በአንዳንድ እቃዎች ተፈላጊ በሆኑ እቃዎች ላይ ቅናሽ አድርገን የምንገባ። ከዚህም ባሻገር ስኳር እናከፋፍላለን እዚሁ። ያለውን ችግርም እጥረትንም በሆነ መልኩ ያረጋጋል። እሱን ባረጋጋ መልኩ እቃዎችን ይዘን መጠናል እና ጥሩ ነው። ሰዎች ጋርም ያለው እይታ አመለካከትም ጥሩ ነው። በሱፐር ማርኬት ደረጃ ባዛር ላይ ብዙም ተገብቶ አይታወቅም። ያን ለየት ያለብኝም እሱ ነው። ኩዊንስ የተለየ የሚያደርገው ምንድን ነው? በሱፐር ማርኬት ደረጃ ነው። ማንኛውም ሰው ነፃ ሆኖ የሚፈልገውን ነገር መርጦ ዋጋውንም ሁሉንም ነገር ሸካሩ አፎርደብል ስለሆነ ገዝቶ ተገበያይቶ ይዞ የሚሄድበት ነው። በጣም አሪፍ። እስቲ ኤግዚቢሽኖችን እንግዲህ እኛ ሀገር ላይ አሁን ያው የገበያ ሁኔታም የመቀዛቀዝ ነገር አለ። በዓሎችም የተወሰነ ነገር እንደ ድሮ በጣም ይሄ ሄክቲክ የሆነው ነገር እየዘረነ እስቲ በምን መልኩ እንግዲህ ያው ካለው ነባራዊ ሁኔታ የዋጋ ግሽበትን ማሰበው ሁሉንም ነገር ሆኖ ግን በተሻለ መንገድ እስቲ ኤግዚቢሽኖችም ሲዘጋጁ ኤክስፖዎችም ቢዘጋጁ ምን ቢሻሻል ይሻላል? ታይ ጥሩ ነው። ሁሉም ሰው ያው ኤግዚቢተሩም ነጋዴውም ሰውን አፎርድ ባደረገው አሁን ላይ ያው የዋጋ ግሽበቱ የሚታወቅ ነው እና ከዛ አንጻር ትንሽ ዋጋም ዲስካውንት አድርገው ቢገቡ የሰው አመለካከት ኤግዚቢተሩ የተለየ አመለካከት ኖሮት በደንብ ለመሸመት የሚገባበትና ፕሮሞሽኖቹ በደንብ ቢስፋፉ ለሁሉም ተደራሽ ቢሆን እነዚህ ነገሮች ቢስተካከሉ ሌላ የፋሲሊቲ ጉዳዮች ናቸው። እነሱንም ኢቨንት ኦርጋናይዘር አስተካክሉ። እነሱንም ቢያስተካክሉ ለሰው መልካም ይሆናል እናስባለን። እሺ ነብዩ ቴንክ ዩ። እንግዲህ በጣም አመሰግናለሁ ቆይታችን። መልካም የገበያ ጊዜ። አሜን ቴንክ ዩ። እሺ ሰላም። ናቲ ይባላል። ናቲ እሺ። አሁን ለየት ያለ እንግዲህ ካሉ ምርቶች አንተ የጥቁር አዝሙድ ዘይትን ነው ይዘህ የመጣኸው? አዎ። ለየት የሚያደርገው ደግሞ እዚህ ነው ፕሮሰስ የሚደረገው። አስረዳኝ እስኪ ምን ምን ምርቶች እንዳሉ ከዛ እንዴት እንደሚሆን። ካምፓኒ ፕሮፋይሉ አዝሙድ ኦይልስ ይባላል። እሺ። ወደ ኦልሞስት ወደ 15 አይነት ዘይቶች እንሰራለን። ከውጭ የሚመጣውን ወደዚህ ለመቀየር ነው ሀሳብ። አሁን እዚህ በዋናነት የምንሰራው ጥቁር አዝሙድና ካስተር ኦይል ላይቭ ነው የሚሰራው። ላይቭ ነው የሚሰራው ሁለቱንም ማለት ነው። እነዚህ ለአንዳንድ ሰው ለምግብም፣ ለጸጉርም፣ ለሰውነትም የሚፈልጋቸው ለምሳሌ ኑግ ለጸጉርም ይጠቀማል። ሰሊጥ ለሰውነቱ ማሳጅ ይጠቀማል። ሶ በትእዛዝ ኮልድ ፕረስ የሆነ ንጹህ ዘይቶችን ምንም ባድ ነገር ሳይሆን ኬሚካል ሳይገባበት ተፈጥሯዊ ይዘት እንደጠበቀ ጨምቀን እንሰጣለን። መሰለኝ ምንም አይነት ፕሪዘርቬቲቭ የለውም፣ ምንም ነገር የለውም። ራሱ ፍሬው ተጨምቆ አሁን ትሬንድ የሆነው ነገር ምንድነው? ኮልድ ፕረስ የሚባል ነገር እንትን ሆኗል። ትክክለኛ የራሱን የተፈጥሮውን ይዘት ሳይለቅ፣ አሮማውን ሳይለቅ፣ የሽታውን ጣዕሙን ሳይለቅ ቢያንስ እስከ 6 ወር እስከ 1 አመት ይቀመጣል። ሶ እነዛን ሰው አሁን ያ ትሬንድ ሆኗል። ለምሳሌ አሁን በየቦታው የምታገኘው ዘይት somehow የሆነ ሪል አይደለም ይባላል ወይ በምናምን ተረገጠ ትባላለህ ወይ የሆነ ነገር ትባላለህ። ስለዚህ ያንን ለማስቀረት ለምሳሌ አሁን ይሄንን እዚህ አሽጌ ብሸጠው ላትገዛ ትችላለህ። ማርኬቲንግ ፕሪንሲፕሉ ራሱ እንድትገዛ ነው የሚያደርግ። እዚህ ጋር መደረጉ ራሱ መጨመቁ ራሱ በጣም አሪፍ። ዋጋውስ እንዴት ነው? ዋጋው ፌር ነው። ያው ፌር ነው። ከከተማ ላይ ካለው አሁን ለምሳሌ ጥቁር አዝሙድም ዘይት ካስተር ኦይል በጣም ውድ እየሆነ መጥቷል አይደል? አሁን እኛ ሀገር ላይ
እኛ የኛ ሀገር ምርቶች ሳይሆን ከውጭ ሀገር የሚመጡ ምርቶች ላይ በጣም ውድ ሆኗል። ውድ ሆኗል። አሁን ላይ እንትን ምሳሌ መውሰድ ከፈለክ ራሱ ካስተር ኦይል አማዞን ላይ በተወሰነ ዶላር ይሸጣል፣ እዚህ ሲመጣ 4000 ብር ነው። አዎ ኤግዛክትሊ ያንን ነው። አሁን የኛ ካስተር ኦይል ግን ፐር ሊትር 2200 ፐር ሊትር ፐር ሊትር። የሚገርም ነገር ሲዱ ይሄዳል ከኛ ካስተር ማለት ይሄ ነው። አዎ አዎ ከኛ ይላካል፣ ኤክስፖርት ይደረጋል። እነሱ ያው ምናምን ምናምን አድርገው ከዛ እኛ ለኛ መልሶ 4000 ብር ይሸጥልናል። ዋናው ለነሱ ይሆናል፣ የቀጠነው ለኛ ይመጣል። ያ ነው ጭው ልክ ነው። ሁለቱ ደግሞ ተረፈ ምርቶች ናቸው። በጣም ኢንትረስትድ የሆንኩት ተረፈ ምርቶቹም ላይ ነው። ይሄ የጉሎ ባይ ዘ ዌይ ጉሎ ድሮም ጀምሮ እናቶቻችንን ብጠይቅ ጉሎ ማስተሻ ነው። ይሄ ወቅጣውት ምጣድ ነው የሚያስሱበት። ምጣድ ማስተሻ ነው። ሶ ይሄኛውን ደግሞ ፓክ ተደርጎ ለማስተሻነት ይላል። የሚጣል ነገር የለውም። ይሄ ይዝኛው ስታረፍ ነው። ራስሙዱ ደግሞ ልክ ደሴም ወይ እንደዚህ ሳሙናው ስላለቀብኝ ነው ወደ ሳሙናና ወደ ቫዝሊን ነው የሚቀየረው። በቫዝሊንነት ይሆናል ማለት ወደ ቫዝሊንነት። በጣም አሪፍ። በተለይ እንትን ዌስቴጅ የለውም። የሚጣል ነገር ስለሌለው ራሱ ሁሉ ነገር ራሱ ሰፕላይ ቼኑን ጨርሶ ይሆናል። በጣም አሪፍ። ገበያ እንዴት ነው ታዲያ? ናት ገበያ ጥሩ ነው። አሪፍ ነው። ምክንያቱም የሆነ ሳምቲንግ ዩኒክ ከያስክና ለየት ያለ ነገር ስለያስክ ሰው ደግሞ የተቸገረበት ነው። ምን ላይ ባለ ይሄ የሰውን የተጎዳውን ፓርት ስለምትገኘው ዘይት ላይ ብዙ ሰው ብዙ ተጎድቷል አይደለ? በጣም አሪፍ ይመስላል። መልካም ገበያ እንግዲህ በሚላለው ከስራ ላይ ያዝ። መልካም ጊዜ። እሺ ወንሸት ባላላ። እሺ ዛሬ ተገናኘን ኤድ ኤክስፖ ላይ ነው አይደለ? ምን እቃ ይዘሽ ነው መጣሽው? እኛ አምራን ኮሌክሽን እንባላለን። ምን ይዘ የኮሌክሽን እቃዎች ነው። ሞር ደግሞ አሁን ኤድ ባል ስለሆነ አባያዎች እና ኮስሞቲክሶች፣ የልጆች ጫማዎች ይዘናል። በጣም አሪፍ። ገበያ እንዴት ነው ታዲያ? ገበያ ደስ ይላል። አሁን ላይ ሞቅ ሞቅ እያለ አይደለ? አሪፍ አሪፍ። በቀን እስቲ እንደው በአማካይ እንደው ስንት ሰው ይመጣል ይጎበኛል? ገበያው ለመሰለሽ ከጊዜ ወደ ጊዜ ትንሽ መቀዛቀዝ አለ። ኤግዚቢሽኖች ላይ ትንሽ ወደቅ እያለ ነው ተብሎ ነበረ። ከአንቺ ተሞክሮ ከገባችሁበት ጊዜ ጀምሮ እንዴት ነው? ኢድ ላይ መጀመሪያ አካባቢ ቀዝቀዝ ያለ ነበረ፣ የሚመጣውም ሰው አይቶ የሚመለስ ነበር። አሁን ላይ ግን የተወሰኑ ሰዎች ይመጣሉ። ደስ የሚለው የሚመጣው ሰው ደግሞ የሚገዛ ነው። ላይክ ለሌላ አላማ አይደለም የሚመጡት፣ ጀስት ያሉ ጥሩ እቃ ካገኙ ጥሩ እቃውን ይገዛሉ፣ እቃውን ይዘው ነው የሚሄዱት። ስለዚህ አሪፍ ነው። ዋጋ ላይስ እንዴት ነው? አሁን አብዛኛውን ጊዜ ዋጋ ላይ እንዴት ነው? ኤግዚቢሽን ላይ ቅናሽ ይታያል ይባላል፣ እንዴት ነው ዋጋስ? ዋጋ ፐርሰናል እኛ ያደረግነው ምንድነው፣ ሱቃችን ከምንሸጠው 15% ዲስካውንት አድርገን ነው እዚህ የገባነው። ከዛ ደግሞ ባለፈ ለይተን ደግሞ ሴል ያደረግናቸው ነገሮች አሉ፣ ሰው ቢወስዳቸው ይጠቀምባቸዋል ያልናቸውን ሴል አድርገን ለብቻ የምንሸጣቸውም እቃዎች አሉ እና አሪፍ ነው። አይ ጥሩ ማርኬቲንግ ስትራቴጂ ነው። አሪፍ ነው። አመሰግናለሁ። እሺ እንግዲህ መልካም የገበያ ጊዜ እመኛለሁ። ቴንክ ዩ በጣም አመሰግናለሁ። እሺ ስሜ ሰላም መዝገብ ይባላል። እሺ ምንድን ነው ምርታችሁ ደግሞ? ምርታችን የሀገር ውስጥ ምርቶች ናቸው። እሺ የልጆች ጫማዎች አሉ፣ የአዋቂ፣ ለጀለቢያ፣ ለቀሚስ፣ ለማንኛውም ልብስ የሚሆኑ አሪፍ አሪፍ የሀገር ውስጥ ነው የውጭ ጫማዎች አሉ። አዎ ቀበቶ፣ ዋሌቶች እና ቦርሶች፣ አሪፍ አሪፍ ቦርሶች አሉ የሀገር ውስጥ ነው የውጭ። ከምንድን ነው? ከቆዳ ነው የሚሰራው ወይስ ከሲንተቲክ? የሀገር ውስጥ ራሳችን አምራቾች ነን። ኳስ ሜዳ ነው የምናመርተው። የሀገር ውስጥ የቆዳ ምርቶች አሉ፣ የውጭ ደግሞ የምናስገባቸዋል። የውጭው ሲንተቲክ ነው ወይስ ቆዳ ነው? ሲንተቲክ አይደለም፣ ቲፒ የሚባል ማቴሪያል ነው። ኦኬ። የእንዲህ የሀገር ውስጥ ንጹህ ቆዳ ነው የሚሆነው። ዋጋ ላይ እንዴት ነው እስቲ? ቆዳና ሲንተቲክ ላይ ያው የውጭዎቹ በጣም ውበትም አላቸው ጥንካሬም፣ ግን ጥንካሬ እኛ ይበልጣል። የሀገር ውስጡ ይቀንሳል። ከ600 እስከ 900 ብር አለ የአዋቂ ማለት ነው። የውጭው ሁሉም 1200 ብር፣ 1200 የልጆች ደግሞ ከ400 እስከ 1200 ብር ይመጣል። በጣም አሪፎች ነው። የመጀመሪያ ኤክስፖችሁ ነው ወይስ ከዚህ በፊት ተሳትፋችሁ? ቆይተናል እዚህ ሳይሆን መስቀል አደባባይ ያለውን ኤግዚቢሽን። እንዴት ነው ገበያውን ስታነጻጽሪው ታዲያ ከዛኛው ገበያና ከዚህኛው ገበያ? አሪፍ ነው አልሐምዱሊላ። ግን የመስቀል አደባባይ ይበልጣል ማለት የመስቀል አደባባይ ለገና ለፋሲካ ለአዲስ አመት አለ ያኔም ትሳተፋላችሁ። አሪፍ። እስቲ አሁን ደግሞ ያየሽው ገበያ እንዴት ነው? አሪፍ ነው አልሐምዱሊላ። ጥሩ ነው። አሪፍ ነው። መልካም እንግዲህ ገበያ ጊዜ መኝሻለሁ። እኛም በጣም ነው የምናመሰግነው። የኢትዮጵያ ገበያ መረጃ ስርዓት ላይ ልትሰሩ ያሰባችሁት ነገር አለ አይደለ? እሱስ ሂደቱ እንዴት ነው? ምን ይመስላል? በከፊል ቅድም ካነሳሁት ጋር ይገናኛል። እንግዲህ የኢትዮጵያ ገበያ መረጃ ስርዓት በእድሜው ለስራ የደረሰ ዜጋ በሙሉ እንዲመዘገብበት የሚደረግ ስርዓት ነው። ገበያ ውስጥ
የቆዩትንም ወደ ገበያው በአዲስ መልክ የሚገቡትንም ይመለከታል። ይሄ በጣም ብዙ ጥቅም አለው። አንደኛ እንደ ሀገር በዘመነ መንገድ የስራ ገበያውን እንድናስተዳድር ያግዘናል። ዜጎች የስራ ገበያው ላይ ውጤታማ እንዲሆኑ ለማድረግ የሚያስችል የስልጠና ስርዓት አለው አብሮት፣ የኢለርኒንግ የሚባል። የግድ መደበኛ ማሰልጠኛ ማዕከል ውስጥ መሄድ ላያስፈልጋቸው ይችላል። ለስራቸው የሚያስፈልጋቸው እውቀት፣ ክህሎት ካለ ኦንላይን ዲጂታል በሆነ መንገድ ማግኘት ይችላሉ። አንደኛ እሱን እድል ይሰጣል። ሁለተኛ ድግግሞሽን ያስቀራል። አንድ ሰው አንዴ ከተመዘገበ የአይን፣ የእጅ፣ የፊት አሻራ ይወስዳል ስርዓቱና ስራ ቢቀይር መረጃው ወቅታዊ ይደረጋል እንጂ ድጋሚ መመዝገብ አይፈልግም ማለት ነው። አንዳንዴ ደግሞ ወይም ብዙ ጊዜ ዜጎች ወደ ስራ ሲገቡ በተለይ በራሳቸው ስራ የሚፈጥሩ ሰዎች የብድር አገልግሎት፣ የስልጠና አገልግሎት፣ የገበያ ስፍራ ይፈልጋሉ። ይሄ ስርዓት እነዚህን ጉዳዮች አብሮ አጣምሮ ይዟል። አንድ ብድር የሚፈልግ ዜጋን ከሚመለከተው የፋይናንስ ተቋም ጋር ለማገናኘት የሚያስችል ስርዓት አለው። ሁለተኛ ኢኮሜርስ አለው አብሮት የተገነባ ከስርዓቱ ጋር። ሶ ምርታቸውን መሸጥ ማስተዋወቅ ከፈለጉ እዚያው ላይ መገበያየት የሚችሉበት እድል ያገኛሉ ማለት ነው። ተጨማሪ ስራ ላይ ሆነው የሚፈልጉት ክህሎት ካለ እንደዛው። የአንተርፕረነርሺፕ ልማት ኢንስቲትዩት ለዚህ ተቋም ተጠሪ ነው እና የቢዝነስ ልማት አገልግሎት በዘመነ መንገድ ለመስጠት አብረን በዚህ ስርዓት አማካይነት የምንሰራበት ነው። ሜንቶር ቢፈልጉ ለምሳሌ የቢዝነሳቸውን ለማሳደግ ያንን አገልግሎት ማግኘት የሚችሉበት እድል አለው። ከ22 ገደማ የሚሆኑ በርካታ አገልግሎቶችን ነው የሚሰጠው ለዜጎች እና ዜጎችን በፍትሐዊነት በእኩልነት ማገልገል የሚያስችል ስርዓት ነው። ማንም ሰው አንዴ ከተመዘገበ ለምሳሌ እኛ ሀገር አንዱ አስቸጋሪ የሚሆነው ወይም የሚያደርገው ስራ ማግኘትን የስራ ፍለጋ ሂደቱ ነው። ማስታወቂያ ለማየት አንድ ቦታ መንቀሳቀስ፣ መመላለስ ሊፈልግ ይችላል። ይሄ ስርዓት በሀገሪቱ በሙሉ የሚወጡ በመንግስትም በግልም ዘርፍ የሚወጡ ማስታወቂያዎችን አንድ ቦታ ሰብስቦ ያቀርባል። የምዝገባ ስርዓቱ ለእኔ የሚሆን ስራ ሲወጣ አሳውቀኝ ካል ነው የትም መሄድ ሳያስፈልገን ያለንበት ቦታ ላይ ለእኔ የሚሆን የስራ አይነት ሲወጣ ኖቲፊኬሽን ይልካል ማለት ነው። ሶ ሞባይላችን ላይ ሁሉንም አገልግሎት ማግኘት የምንችልበትን እድል የሚሰጥ ስርዓት ነው። ለእኛ ደግሞ እንደ መንግስት የኢትዮጵያ ገበያ ምን አይነት የሰለጠነ የሰው ኃይል ይፈልጋል፣ ገበያው የሚፈልገው የሰው ኃይል ምን አይነት ነው የሚለውን በየጊዜው በደንብ አውቀን ለዛ የሚሆን ዝግጅትና ዝግጁነት እንዲኖረን የሚያደርግ ስርዓት ነው። በሀገር ውስጥም በውጭ ሀገርም ለምናሰማራው የሰው ኃይል አገልግሎት የሚሰጥ ስርዓት ነው ማለት ነው። እስቲ ወደ እርስዎ ደግሞ እንምጣና ዛሬ እንግዲህ የኢድ በዓልን በማስመልከት ነው የተገናኘ ነው፣ ዋዜማ ላይ ነን ያለ ነው። በዓልን እንዴት ነው የሚያሳልፉት? በዓልን ከወዳጅ ዘመድ ጋር አሳልፋለሁ። በሌላ መንገድ ድጋፍ የሚሹ ባለኝ አቅም የኔን እይታ ቢያገኙ እምላቸው አካላትንም እድሉ ሲገጥመኝ ሲመቸኝ አልፎ አልፎ እንደዛም አደርጋለሁ። መካከለኛ የሆነ ጥሩ ስሜት ፈጥሬ ከቤተሰቦቼ፣ ከልጆቼ፣ ከባለቤቴ ጋር ሆኜ ማሳልፍባቸው ጊዜያት አሉ። በእኛ ባህል ደግሞ ከወላጅ ጋር እንድናሳልፍ የሚሆኑ በዓላት አሉ። ለምሳሌ የሸዋል ኢድ ከረመዳን ጾም በኋላ 6 ቀን በተከታታይ የሚጾም ጾም አለ። ያኔ ደግሞ ከቤተሰብ ጋር በእለቱ ባይሳካልኝ በመሀል ባሉ የበዓል ቀናት ወይም በዋዜማው ሊሆን ይችላል ቤተሰቦቼ፣ ወላጆቼ ጋር ገባ ወጣ የምልባቸው አጋጣሚዎች አሉ። በስራም የምናሳልፍባቸው አጋጣሚዎች አሉ እና ሁሉንም
አይነት ሁኔታ የሚያስተናግድ ይባል ሳቤ ነው ያለኝ። እስቲ በዚሁ ወደ ግል ህይወቶን እንምጣና ታዋቂ ኖት፣ ትልቅ ኃላፊነት ላይ ያሉ ሰው ኖት እና እንዴት ነው ይሄንን ከማህበራዊ ህይወቶት ጋር ማናጅ የሚያደርጉት? እንግዲህ የስራ ኃላፊነት ሰውነትን የረሳ መሆን የለበትም። አጥብቄ ማምናለሁ። የበኩሌንም ጥረት አደርጋለሁ ለማጣጣም እሞክራለሁ። አቅም በፈቀደ መጠን የታመመም ችግር የደረሰበትም ከቻልኩኝ ደስታ ያለበትም ጋር ለመድረስ እሞክራለሁ። ግን ምንድነው ኃላፊነት እየጨመረ ሲሄድ ሁሉ ጊዜ በተፈለገው ልክ መድረስ ማይቻልባቸው ሁኔታዎች ሊያጋጥሙ ይችላሉ። ያም ሆኖ ጥሩ ሊባል የሚችል ሙከራዎች አደርጋለሁ ብል አይ ቲንክ ፌር ይመስለኛል። ማህበራዊ ኑሮ ላይ እንዴት ነው? ትድር እቁብ አሉት? ነበረኝ ብል ነው የሚሻለኝ። አሁን ላይ ብዙ የለኝም፣ ግን እቁብ በስራ ቦታም ቅርብ ቀን አይ ቲንክ ነበረኝ። በተለይ በስራ ቦታ ከሰራተኞች ጋር አስፈላጊ ለሆኑ ሞመንቶች። ግን እነዚህ ማህበረሰባዊ እሴቶች ላይ በጣም ትልቅ እምነት አለኝ እውነት ለመናገር። እድርም ኖሮኝ ምድብተኛ ሆኜ ሰርቼም አውቃለሁ እና ጥሩ ሪሊ ሊጠናከሩ የሚገቡ ብዙም እንደ ሀገር የሚያስተሳስሩን እሴቶች ናቸው እና ትልቅ እምነት አለኝ። አይቼዋለሁም። ሴትም ያክላል። ጥሩ ነው። ህይወትንም ቀለል ያደርጋል። ሐሙስ ዕለት እንግዲህ ክቡር ጠቅላይ ሚኒስትሩ በከፈቱት መድረክ ላይ ስለ ስታርታፖች ትልቅ እድል የሚፈጥር ጉዳይ አንስታችሁ ነበር እና ዘርፉን ለማነቃቃት መልካም አጋጣሚ ነው። እስቲ ስለ እሱ ደግሞ እናውራ። እውነት ነው። በጣም ትልቅ መድረክ ነው። ከመድረክም ባለፈ በተለይ ስታርታፖችን በማሳደግ በማጎልበት ሂደት ውስጥ አይነተኛ የሆነ ሚና የሚኖረው በቀጣይነትም የዚህ ጉዳይ ስኬት ሲታወስ ሊጠቀሱ ከሚችሉ ቆይታዎች ወይም እውነታዎች ውስጥ አንዱ ይሆናል ብዬ ነው የምገምተው። ምክንያቱም በጣም ትልልቅ ውሳኔዎች የተወሰኑበትና ይፋ የተደረጉበት ነው። ክቡር ጠቅላይ ሚኒስትር ላለፉት 6 ዓመታት ይህን ኃላፊነት ከወሰዱ ወዲህም ከዚያ በፊትም በነበራቸው ኃላፊነት ስታርታፕ ላይ ብዙ ሲያነሱ ብዙ ሲሰሩ ቆይተዋል እና እነዛን ሀሳቦች ጨምሮ እኛም እንደ ተቋም በተለያየ ተቋማት ሲሰሩ የነበሩ ስራዎችን አንድ ላይ ሰብሰብ አድርገን እንድናይ ለማድረግ የሚያስችል እድል የፈጠረ ነው። አሁን ላይ የዓለም የመወዳደሪያ አቅሞች እየሆኑ ነው ያሉት ስታርታፖች። ምክንያቱም በአጭር ጊዜ በሚፈጥሩት እሴት እና ሀብት ትልቅ ትርጉም ያላቸው የሆኑ ነው የመጡት። ሲጀምሩ ትንሽ ነው አጀማመራቸው፣ ግን በፍጥነት ፈጠራ የታከለበት ስራ ስለሚሰሩ እንደ ሀገርም እንደ ግለሰብም ትልቅ መወንጨፍ የሚያመጣ ጉዳይ ስለሆነ እኛም ይሄንን በተደራጀና በተቀናጀ መንገድ ለመምራት ለእነሱ ደግሞ ማነቆ የሚሆኑባቸው ጉዳዮችን ለመፍታትና ምቹ ሁኔታዎችን ለመፍጠር የሚያስችል ስለሆነ በራሳቸው ጥረት ሲንቀሳቀሱ የነበሩ ኢትዮጵያውያን አሉ። ለነዛ ኢትዮጵያውያን እህትና ወንድሞቻችን በጣም ትልቅ ኦፖርቹኒቲ ወይም እድል የሚፈጥር ነው። እንደ ሀገርም ደግሞ ያሉንን ችግሮች ወደ እድል የሚቀየር ነው እና ልክ ነው እንዳነሳሽው ትልቅ መነቃቃት የሚፈጥር ሚኒስቴር መስሪያ ቤቱም በዚህ ረገድ ላለፉት ዓመታት በተለይ ላለፈው 1 ዓመት ተኩል ገደማ ከሚመለከታቸው ባለድርሻ አካላት ጋር ሆኖ በርካታ ስራዎችን ሲሰራ ነው የቆየው። ለስታርታፖች የሚሆኑ ቦታዎችን የማዘጋጀት የእኛን የማምረቻ ማዕከላት ምርቶቻቸውን እንዲያሳድጉ ምርቶቻቸውን ወደ ተሻለ ደረጃ
እንዲያደርሱ ለማድረግ የሚያስችል ነው። ከቀደም ቴክኒክና ሙያ ስርዓት ውስጥ አዳዲስ ሀሳቦች አምጥተናል ካልኩት ውስጥ አንዱ ለእንደዚህ አይነት ለስታርታፖችን ጨምሮ የማደግ አለኝታ ላላቸው ኢንተርፕራይዞች የሚሆን ስርዓት ዘርግተናል። የፋይናንስ ስርዓት፣ የስልጠና ስርዓት፣ አጠቃላይ የማብቂያ ስርዓት። እንዲያውም ባለፈው ክረምት ጀምሮ ላለፉት 6-7 ወራት ከሁሉም የሀገራችን አካባቢዎች በክህሎት ልማት ውድድር የአሸናፊዎች አሸናፊ የሆኑ፣ በስራ ሀሳብ ውድድር የአሸናፊዎች አሸናፊ የሆኑ እና በቴክኖሎጂ እንደዚሁ የአሸናፊዎች አሸናፊ የሆኑ ወደ 400 የሚሆኑ ወጣቶችን አንድ ላይ አምጥተን የተለያዩ ስልጠናዎችን እየሰጠን ግብአት እያቀረብንላቸው ነው። ሀሳብ የነበረውን ነገር ወደ ቁስ መቀየር ችለዋል። እናም 75 ገደማ የሚሆኑ አዳዲስ ቴክኖሎጂዎችን አውጥተዋል። መነሻዬ ላይ ያነሳሁልሽ ኢትዮጵያ እንደ ሀገር የፖሊሲ ነጻነት አላት። ቀደምት እናትና አባቶቻችን አያቶቻችን በከፈሉት መስዋዕትነት ያ የፖለቲካ ወይም የፖሊሲ ነጻነት ምሉ የሚሆነው በኢኮኖሚ ነጻነት ሲደገፍ ነው። ይህንን ነጻነት ለማምጣት እንደዚህ አይነቱ አካሄድ ትልቅ ትርጉምና ፋይዳ አለውና ባይናው ከውጭ የምናስገባቸው የነበሩ ቴክኖሎጂዎችን 75 የሚሆኑ ቴክኖሎጂዎችን በሀገር ውስጥ ለማምረት የሚያስችል በወራት እድሜ ውስጥ ይሄን እውን ማድረግ ከቻለን በአንድ በኩል ኢትዮጵያ ውስጥ ምን ያህል ችሎታ እንዳለ የሚያሳይ ነው። ሁለተኛ ምቹ እድል ከተፈጠረ ደግሞ ይህንን የት ማድረስና ማላቅ እንደሚያስችል የሚያሳይ ነው። እግረ መንገዱንም ነፃነታችን የተሟላ እንዲሆን ለማድረግ ደግሞ ምንና እንዴት መስራት እንዳለብን የተማርንበትም ሂደት ጭምር ነው የነበረው። ክብርት ሚኒስቴር በጣም አመሰግናለሁ። ከነመላው ቤተሰቦቹ መልካም በዓል እመኝልዎታለሁ። ነገር ግን እርስዎ ማስተላለፍ የሚፈልጉት መልእክት ካለ እድል ስጡት። እኔም በጣም አመሰግናለሁ ስለሰጣችሁኝ እድልም። እንዲሁም እንግዲህ የዒድ ዋዜማ ላይ ነው የተገናኘ ነው። ለመላው ኢትዮጵያውያን፣ ለቤተሰቦቼ፣ ለወዳጅ ዘመዶቼ በሙሉ መልካም የዒድ በዓል ይሆንልን ማለት እፈልጋለሁ። አመሰግናለሁ። አመሰግናለሁ።
የዛሬው ልዩ የኢድ አልፈጥር የአስታክ ታይም ፕሮግራማችን እንግዲህ ይህንን ይመስል ነበረ። በሚቀጥለው ሳምንት በተለየ ርዕስ እንገናኛለን። በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በሚቀጥለው ሳምንት እንገናኛለን። ቻው።